2001 መጋቢት 4 ቀን ከምሽቱ አንድ ሰዓት ላይ አንዲት ሴት ቤት የመጣች ትብቷን ቆርጣለች፣ ግን አላሰረችላትም። ከትብቷ ደም ይፈሳል። እኔ ስደርስ ማለት ነው ወደ ጓሮ ሄዳ ነው የወለደቻት። ይህን ሁሉ ሰው ግቢ አልፋ እኔ ቤት ገብታ መወለዷ የሆነ ምክንያት አለው። በቃ 18 ዓመት እንዲሞላ ትፈልጌ ነበር እኔ። ግን ከዛ በፊት የሆነ ሰው ቢነግራት እኔ ታማሚ ነኝ ባልኖርስ? እኔ ግን አንድ ላይ እንድንሞት ዱአ ላድርግ አለች። አብረን ሁላችንም ብንሞት ይሻላል፣ አንቺ ማትኖሪ ከሆነ ሁላችንም አንድ ላይ እንድንሞት ዱአ አረጋለሁ አለች። እንደዚያ ያለች ልጄ ከፊቷ ላይ ፈገግታዋን ሊወስዱብኝ ሲጠሩ ያስጠላል። በጣም ከባድ ነው፣ በጣም ከባድ ነው። በጣም ሰማች፣ እንዴት አልሽ ነገርሻት ምናምን። ኧረ እባካችሁ ትሰማለች፣ ቤት ውስጥ ነው ያለችው። እንዴት ብዬ እንደምነግራት ልጄ እንዴት እንደማትጎዳብኝ ሁለቱንም ሳይጎዱ ይሄንን ነገር እንዴት አድርገን እንደምናስተካክለው እንዲረዱኝ እፈልጋለሁ። ባለትዳር ነኝ፣ የሁለት ሴት ልጆች እናት ነኝ። ታማሚ ነኝ። እኔ አሁን ያለሁት ካንሰር ታማሚ ነኝ፣ የስኳር ታማሚ ነኝ። ከዛ በኋላ ደግሞ ከኮቪድ በኋላ አግሬ ፓራላይዝ ሆኗል። ያለሁበት ሁኔታ ይሄ ነው። ልጆቼን ከባለቤቴ ጋር እያሳደግን ነው። እንግዲህ አንድ ትልቅ ታሪክ ነው የነገሩኝ እና አንዲት ልጅ አሳድገዋል። እንግዲህ ያው ሁለተኛ ልጅን ማለት ነው። ከእሱ ታሪክ እንነሳና እንዴት ነበረ ሁኔታ? እስኪ የተፈጠረው ታሪክ ምንድን ነበረ? ቀደም ካለው ጊዜ ጀምራቸዋል። መጋቢት 4 2004 2001 መጋቢት 4 ቀን ከምሽቱ አንድ ሰዓት ላይ አንዲት ሴት ቤት የመጣች እንኳኳች፣ ተከፈተላት። ምጥ ላይ ነበረች መሰለኝ ልጄ ተወለደች። ልጄ ድንገት የተወለደችው ከእርሶ ቤት መጣ? አዎ፣ እኔ ቤት መጥታ እናቃትም ልጅቷን ተወለደች። ከዛ በቃ ድንጋጤ ነበር፣ ደንግጠናል። በቃ ልጅቷን አነሳው። ምንም አማራጭ አልነበረኝም። በጣም ደንግጫለሁ። ከዛ ልጄን አነሳው። ትብቷን ቆርጣለች፣ ምላጭ ይዛለች። የሚገርምህ ነገር ተዘጋጅታለች እሷ ትብቷን ለመቁረጥ ሁሉ። መጀመሪያ ልጅ ነበራት ነግሬያለሁ። አገር ቤት ልጅ ወልዳ ለእናቷ ሰጥታ ነው የመጣችው። እና ትብቷን ቆርጣለች፣ ግን አላሰረችላትም። ከትብቷ ደም ይፈሳል። እኔ ስደርስ ማለት ነው ወደ ጓሮ ሄዳ ነው የወለደቻት። ስትገባም አላየኋትም። እኔ ከወለደች በኋላ ጫጫታ ሰምቼ ነው የሄድኩት። ከዛ ልጄን ትብቷን ቋጠርኩና ጠቅልዬ አስገባሁ። እሷ እንግዲህ ሌላ ነገሩን ጨርሳ ተጣጥባ ገባች ቤት እና ምንድን ነው እንዴት እንዲህ ሊሆን ቻለ ስላት፣ ለምን ጤና ጣቢያ አልሄድሽም? እንዴት ምጥ ይዞሽ ሰው ቤት ታንኳኳርሻ? 9 ሰዓት ነው ምጥ ያዘኝ፣ ግን ብዙ ሰው ቤት ሞክሬ ነበር ለመግባት፣ ፈቃደኞች አልሆኑም ማለች። እሺ በቃ ይሁን አልኩኝ፣ አስገባኋት። ከዛ ፖሊስ ጠራሁ። ምክንያቱም ወይ ልጅቷ ወይ እናቷ አንድ ነገር ቢሆኑ ከኃላፊነት እንትን ለማለት ማለት ነው አሳወቅኳቸው። ለህግ አሳወቅኩ እና እነሱ እንውሰዳቷ ያሉኝ፣ አይ እንድትወስዷት አይደለም ሁኔታው እንድታውቁት ብቻ ነው አልኩ። ገባች እና ልጅቷን እንዴት ጤና ጣቢያ አልወለድሻትም ለምን ስላት፣ አይ እኔ ማሳደግ ስለማልችል ትቻት ሊሄድ ነበር ልጆቹ ባያዩ ሊኖሩ ነው ያለችኝ። እና ከዛ በኋላ እንግዲህ ቆይ እስቲ እንነጋገራለን፣ በቃ ካልቻልሽም የሚሆነውን እናደርጋለን፣ አሁን ተኛ ያልኳት። የአቅም ውስንነት ችግር ከሆነ አዎ ብዬ ገባ። በቃ በቻል ነው እንግዲህ አራስ የሚደረግላትን ነገር አቅም የሚችለውን ሁሉ አደረግኩ ማለት ነው። ከዛ በቃ ከባለቤቴ ጋር ተነጋገርንበት። እች ልጅ እንግዲህ ለእኛ ተብላ የተመጣች ነው ይመስለኝ። እውነቴን ነው። ምክንያቱም ይህን ሁሉ ሰው ግቢ አልፋ እኔ ቤት ገብታ መወለዷ የሆነ ምክንያት አለው። በቃ ልጅቷን እኛ እናሳድጋት አልኩት ባለቤቴ። ለእኛ ቢላት ነው ብላችሁ ስለው፣ ምንድን ነው የፈራው እሱ እንደ ራሳችን ልጅ አድርገን ማሳደግ ባንችልስ ብንጎዳትስ ባንወዳትስ የሚለው ነገር አስፈራው። ከዛ እሺ አልኩት። በዚህ መሀል
ያው እሷ ታጠባልኛለች ልጄን። ማታውን ተነጋገርን ልጄን ታጠብልኛለሽ አንድ አመት ከዛ በኋላ ነው አሳድጋታለሁ አልኳት። ግን በዚህ ሐሳብ ተስማማች? እሷ ተስማማች። እዛ በቃ ቀን እኔ ነኝ የሚይዛት እሷ ታጠባልኛለች። ጡት ብቻ ነው ታጠባልኝ። ያው አራስናት ትተኛለች። ሰራተኛ ስላለ በቃ ተንከባክባ የአራስነት ጊዜዋን ጨረሰች። ከዛ በኋላ 15 ቀን አልሞላም ከልጅ ጋር ፍቅር ስንወድቅ ሁላችንም እህቷም አባቷም ሁላችንም በቃ ከዛ በኋላ በቃ የኛ እንድትሆን ወሰንን። አመት ሞላት እንግዲህ በቃ አደረች በዚህ ሁኔታ ማለት ነው። እሷ ታጠባልኛለች እኔ ልጄን ይዛለሁ። አመት ሞላት። አመት ሲሞላ አመት ሞልቷታል ሊሄዳለች። አሁን የት ሄጃለሽ? አይ ዝም ብዬ እንትን እላለሁ። አይ ከምትሄጂ እኔ ጋር ቁጭ ብለሽ ስሪ፣ የራስሽን ስራ እየሰራሽ ገንዘብ አግኚ አልኳት። እሺ አለች እና እንጀራ እየጋገረች ማስረከብ ጀመረች። እኔ ቤት ቁጭ ብላ ለራሷ ነው ማለት ነው ትሰራለች። እንጀራ ትጋግራለች፣ ታስረክባለች። የሚያስፈልጋትን ነገር ለራሷ ራሷን ቻለች ማለት ነው። ከኔ ምንም አትጠብቅም። ለልጇ አይደለም ለራሷ። ልጄን እኔ የማሳድገው ከዛ በቃ የተቀምጣ ሁለተኛ አመት ላይ መሄድ ፈለገች። አይ ነው ለምን መሄድ እንደፈለገች አላውቅም። መሄድ ፈለገች የተለማመጥኩ ምን ይያልኩም። ከዛ ሁለት አመት ተኩል እንደዚህ ሲሆን እኔ ካንሰር ታማሚ ሆንኩ። የመጀመሪያ ዙር ካንሰር ያዘኝ። የመጀመሪያ ዙር ካንሰር ሲይዘኝ እሷ ልትሄድ ፈልጋ ነበረ፣ ግን እስኪሻለኝ ድረስ የግድ መቆየት አለብሽ ብዬ በሰዎች እንትን አልኳት። ግን ከሱ በፊት ግንኙነታችሁ እንደነበር የሚመስለው ቤት ውስጥ ያለው ከእሷ ጋር የነበረ ሁኔታ በቃ እንደ ቤተሰብ ናት። በቃ እኛ ምንበላውን ትበላለች፣ አብረን እንጫወታለን፣ አብረን ነው የምንኖረው። ልጄ መኝታ ቤት ነው ፍራሽ አንጥፌ ያደረግኳት። የዚች መኝታ ቤት ነበር እንደዚህ መሬቱ ላይ ፍራሽ አንጥፋ ትተኛለች። ልጆች አልጋ ላይ ይተኛሉ። አለቀ በቃ። ስታለቅስ ተነስታ ታጠባታለች። ሌላ ምንም እንትን የሚለው ነገር የለም። ከዛ በኋላ ነበር ህመሙ የተከሰተ። ከዛ እኔ ድንገት ታመምኩኝ ሳላስበው። ከታመምኩ በኋላ እንግዲህ የመጀመሪያ ሕክምናዬን ታይላንድ ሄጄ ነው ያደረግኩት። ሄጄ እስክመጣ ድረስ መቆየት አልፈለገችም ነበር። በሽማግሌ በጓደኞቿ እንትን ብዬ አስቀረኋት። ከመጣሁ በኋላም አንድ የልቧ ተነስቷል። እሷ አረብ ሀገር መሄድ ፈልጋለች። አይ ነው ሌላ ምክንያት ይኖራታል። ብቻ ልጄ 3 አመት ሲሆናት ሄደች። እኔ ነኝ ወጪ አልኳት። የዛን ጊዜ እንደነገርኩ በቃ ከአቅሜ በላይ ሆነ ሁሉ ነገር። ማለት ግንኙነታችሁ ጥሩ ከነበረ ምንድነው የተከሰተው? እዛ ቤት እየተቀየረች መጣች። አምሽቶ መምጣት ተጀመረ። ብዙ ጓደኛ አካባቢው አክስቷ እንደሆንኩ ነው የምትናገረው ለሰዎች። እና በቃ አላደል ጎረምሳ ልጆች የሚያደርጉት ነገር እንደዛ አልተስማማኝም እኔ ደግሞ፣ ምክንያቱም ልጆች ያንን እያዩ እንዲያድጉ አልፈልግም። እዛ አልተስማማንም። በቃ መጨረሻ ላይ ፈርሚልኝና ሂጂ ያልኳት በህግ ህጋዊ እናድርገውና የልጄን እንትን የእርሰው ልጅ እንደሆነች ከሰጠሽኝ ወዲያ ፈርሚልኝ ህጋዊ ይሁን። ምክንያቱም ህጋዊ መሆኑ ለልጄ ነው የሚጠቅመው። የሆነ ነገር ቢፈጠር ከእህቷ ጋር አብራ ልጃችን ናት። እንትን የሚሆነው ነገር ይሆናል። ጡረታም ቢሆን ታገኛለች። የሚወረስ ነገርም ካለ ከእህቷ ጋር መካፈል አለባት አይደል እንዴ? ያ ደግሞ ህጋዊ ሲሆን ነው የሚሆነው። አለበለዚያ እኛ የለንም ማለት ሌላ ሰው እንደኛ ሊያደርግላት ይችላል ማለት አትችልም። ቤተሰብ እንደዚህ ያደርጋል እኛ ባንኖርም ልትል አትችልም። እኛ እስከሌለን ድረስ ቢሆን ብለህ ብታስብ ህጋዊ መሆን አለባት። ግን አልፈቀደችም፣ እምቢ አለች። ህጋዊ ካረኩኝ አታሳየኝም ምናምን ይከለክሉሻል ብላኝ፣ ሰው እንደዚህ ያለኝ አታስጠጋሽም ብለውኛል ምናምን አለች። እና ካልሆነ ህጋዊ ካልሆነ ካልሽ እኔ ላክስቴ እሰጣታለሁ አለች። ልጄን ወስዳ ላክስቷን ትሰጥ። ከዛ አይቻልም አልኳት። በቃ ተይው፣ እንደዚሁ እቀበላታለሁ ካልፈረምሽም፣ ተይው ቀጥ ሂጂ አልኳት። ሄደች። ስትሄድ ግን ነግሬያታለሁ
ልጅን እንዳትረብሻት ምክንያቱም አእምሮ እንዲረብሻ አልፈልግም። እድሜዋ ሲደርስ እንነግራታለን ያን ጊዜ ሁሉ ነገር ይስተካከላል አልኳት። ሲጀመር እሷም ቢዚ ነበረች በሰዓቱ እንደዚህ አይነት ነገር የምታስብም አልነበረችም። ጎረምሳ ናት ሌላ ሌላ ነገር ውስጥ ስለነበረች እንም አልመሰላት ሄደች ቀረች። ከዛን ቀን በኋላ ይቻት አላቀ ግን ከልጇ ጋር የነበራት ግንኙነት ምንድነው የሚመስለው? ማለት ለልጇ የነበራት ፍቅር እንዴት ነበር? እርሶ ሲመለከቱት እንዴት ብዬ ነው? ታጠባታለች፣ ከዛ ውጭ ምንም ነገር የለም አለቀ። እኔ ነኝ እናቷ፣ ሀራሳቱም ጠበቃት። እኔ ነኝ ማታ ብቻ አጠገቡ፣ ምክንያቱም ማታ ስለምታረቅ ስለምታጠባት አንድ ክፍል ይተኛሉ እነሱ። ቀን እኔ ነኝ የሚይዛት። ከጠባች በኋላ ምግቡን መብላት ስትጀምር ከዛ በኋላ እኔም አጠባታለሁ። ልጄን ስታለቅስብኝ ለማባበል አጠባታለሁ፣ ለማስተኛት አጠባታለሁ። ከዛ በቃ እንደዛ ሆነ። እምትጓጓ መስሎኝ ነበር፣ ልጇ ስታድግ ምታጓጓት መስሎኝ ነበር። እድሉን ሰጥቻታለሁ ከኔ ጋር ቁጭ ብላ ልጇ እንድታሳድግ፣ ግን አልፈለገችም። እሷ የራሷን ህይወት መቀጠል ነው የፈለገችው። ስለዚህ በቃ ሄደች። ልጄን እንግዲህ ሁለቱንም አንድ ላይ ማሳድገው፣ የተለያየ አስተዳደር የለም። ሶስት አመት ሲሆናት ኬጂ ማን ነርሰሪ ገባች፣ ነርሰሪ ትማራለች ከእህቷ ጋር። የእህቷ ትምህርት ቤት ነርሰሪ ስላልነበረው ሌላ ቦታ ነው ያስገባኋት። እዛው ሰፈር ውስጥ ቅርብ ቦታ አስገባኋት፣ እዛ ተማረች። ግን ከዛ በኋላ ሶስት አመቷን ስትጨርስ እዛ ሰፈር መኖር አልፈለግኩ፣ ምክንያቱም ይሄ ነገር ብዙ ሰው ያውቀዋል። ሰፈር ውስጥ ጓደኞቼም አሉ እዛ ማውቃቸው። ይሄ ነገር ልጄን የሚረብሻት መሰለኝ ሳስበው፣ ልጄን እንድታውቅ አልፈለግኩም። እድሜዋ ገና ነው፣ ያን የምታውቅበት አይደለም። ከልጆች ጋር ስትጫወት የሆነ ነገር ሊሏት ይችላሉ። በዛ ምክንያት ሰፈሩን ጥዬ ወጣሁ። እኔም ድጋሚ ሁለተኛ ዙር ታመምኩኝ። መጀመሪያ ተሽሎኝ ነበር፣ ሁሉ ነገር ጥሩ ነበረ። ሁለተኛ ዙር ታመምኩ ማለት ሰፈሩን ለቀን ከወጣን ቆይቶ ነው የታመምኩት፣ ወዲያው አይደለም። አምስት ዓመት አሁን አልጋ ላይ ከዋልኩኝ አምስት ዓመት ነው። ሰፈሩን ለቀን ከወጣን በኋላ ሌላ ትምህርት ቤት አስገባኋት። በቃ ሰላማዊ ኑሮ እየኖር ነበር፣ ምክንያቱም ይህንን ነገር የሚያውቁትን ሰዎች ጥዬ ነው የመጣሁት። ከእነሱም ጋር ግንኙነት አቅም ያለው እዛ ሰፈር አብረውኝ የነበሩት ጎረቤቶቼ ምናምን አልገናኝም፣ ልጄን ለመጠበቅ ማለት ነው። የግል ትምህርት ቤት ነው ማስተምራቸው ልጆቼን። ባለኝ አቅም ጥሩ ትምህርት ቤት የሚባለውን አስተምራለሁ። ከዛ ውጭ ግን ልጆቼ በእኔ መታመም አብረውኝ ተሰቃይተዋል። እናታችን እናጣለን በሚል ፍርሃት አብረውኝ ተሰቃይተዋል ልጆች ሁሌም ማለት ነው። በተለይ ይህን አምስት ዓመት በጣም ከባድ ነበር በጠቅላላ ለቤተሰባችን። እኔ ልታመም እንጂ ችግሩ ሁላችንም ጋር ነበረ። ምክንያቱም ልጆቼ እናታቸውን ማጣት እያሰቡ አስበው ማታ ማታ ለእንቅልፍ እንደማድር ያሉ ሳቃሰት ይሰማሉ። እዛ የነበርንበት ቤት ሰፊ ነበር። ሁለተኛ ዙር ቀየር ያልኩህ ቤት በሕክምና ምክንያት ብዙ ነገራችንን ስላጣን ባለቤቴ በደሞዝ ብቻ ስለሚያስተዳድር በጣም ጠባብ ቤት ውስጥ ገባ። ጠባብ ናት ቤቷ፣ የትም አትሄድም። ሁለት ክፍል ነው፣ ትሰማለህ። በቃ የምሆነውን ሁሉ ያያሉ። መደበቅ ራሱ አትችልም። እና በጣም ተሰቃይተው ነው ያደጉት። ማለት በእኔ ምክንያት ማለቴ ነው። አእምሯቸው እናቴን እናጣለን ብለው ብዙ አብረውኝ በቃ ከባለቤቴ ጋር እነሱ ናቸው እንግዲህ በህመሜም በምኔም። ልጄ ትንሿ ምን አለችኝ አንድ ቀን እናቴ አለችኝ፣ ወይ ስላት አንድ ላይ መሞት ይቻላል አለችኝ። አይቻልም አለ። የተለያየ ሰው በተለያየ ቀን ነው የሚሞተው፣ ሁሉም ቀን አለው። እኔ ግን አንድ ላይ እንድንሞት ዱአ ላድርግ አለች። አብረን ሁላችንም ብንሞት ይሻላል፣ አንቺ ማትኖሪ ከሆነ ሁላችንም አንድ ላይ
እንድንሞት ዱአ አረጋለሁ አልኩኝ። አይደረግም እንደዚህ አይነት ዱአ፣ አንደኛ አይደረግም፣ ሁለተኛ አይሰማሽም አልኳት። ሁሉም የየራሱ ቀን አለው፣ በዛ ላይ ደግሞ እኔም አልሞትም እድናለሁ። ለእርሶ ካላት ፍቅር የተነሳ እንግዲህ አልኳትና ትንሽ ቆይታ ደግሞ አባቷም ትላለች፣ አባቴ ከሌላ ሴት ወልደህ ታውቃለህ አለችው። አልወለድኩም። እናቴስ ከአንተ በፊት ሌላ እንትን ነበራት? አልነበራም። እንግዲያውስ እንደዛ ከሆነ ከአሁን በኋላ እናቴ ባትኖርም ሌላ ሴት አልፈልግም። ይህን ያህል ትጨነቅ ነበር። ሌላ እናት አልፈልግም እኔ እና በጣም ነበር የሚረብሻት የኔ መታሉ ማለት ነው። ግን እየቆየ ሲሄድ አሁን ለውጥ እየመጣ ሲሄድ ህመሜ እየተሻለ ሲሄድ በቃ ለቀቃቸው። ተስፋ ማድረግ መጣ። የመጀመሪያው አመት በጣም ከባድ ነበር። በጣም ተስፋፍቶ ነው የተመለሰው ካንሰሩ። ያንን ለማስተካከል በጣም ከባድ ነበር። በጣም ከባድ ነበር የመጀመሪያው አመት። ከዛ በኋላ ግን እየተሻለኝ መጣ። እየተሻለኝ ደስተኛ ቤተሰብ ነበር ነው። ይሁን ብታመምም አሁን ደስ ብሎ ነው የምንኖረው። ምንም የሚከፋን ነገር የለም። ልጆቼ ደስተኞች ናቸው። ትንሿ በተለይ በጣም ሳቂታ ናት፣ ተጫዋች ናት፣ ሰው ትወዳለች። እንዴት ብዬ ልንገርህ? በቃ ይህ ቤታችን ብርሃን ናት። እና አሁን ችግሩ ምንድን ነው? ይሄ የማንነት ጥያቄ ከባድ ነው። ሌሎች ሰዎች ሊነግሯት ይችላሉ። አሁን ከዛ ሰፈር በወጣም ይህን ታሪክ የሚያውቁ ሰዎች አሉ። ቤተሰቦቼ አሉ። ቤተሰቦቼ እኔ የተቀበልኩትን ነገር በደንብ ተቀብለው ነው የሚኖሩት። ማንም ይሄን ነገር የሚያነሳ የለም። ግን ምንድን ነው ቤተሰብ ይሰፋል። ታውቃለህ፣ ትጋባለህ፣ የዛ ያገባኸው ሰው ቤተሰብ ይኖራል። ወሬው እየሰፋ ይሄዳል። ታሪኩን የሚያውቁ ሰዎች በዛው ልክ ነው። አዎ፣ እየሰፋ ይሄዳል። እና ይሄ ነገር የሆነ ቀን ቢነገር ብትሰማው ልጄ ከባድ ነው የሚሆነው። እና ሌሎች ልጆችን እከታተላለሁ፣ የማንነት ጥያቄ ያላቸውን ልጆች ሚዲያ ላይ በጣም እከታተላለሁ። እና በጣም ከባድ ነው ያንን ነገር ሲሰሙት፣ ከሌላ ሰው ሰምተው እንዴት እንደሆኑ፣ ከቤት ጥለው ሲወጡ እንዴት እንደሚሰቃዩ፣ ጎዳና እያደሩ ምናምን። እና ያ በጣም ፍርሃት ያዘኝ፣ ፈራሁ። ምክንያቱም ከሌላ ሰው በተሰማ ልጄ እንደዚህ ልትሆንብኝ ትችላለች የሚለው ነገር በጣም ፍርሃት ያዘኝ። 18 ዓመት እንዲሞላ ትፈልጌ ነበር እኔ። ግን ከዛ በፊት የሆነ ሰው ቢነግራት እኔ ታማሚ ነኝ ባልኖርስ እንዴት ነው የምትሆነው? ልጅ መቼ ነው ይሄ ነገር መነገር ያለበት የሚለው ነገር፣ 18 ዓመት የሚለው ነገር ባልቆየስ? እንደገና ሰዎች ቀድሞ ቢነግሩስ? ሊጠይቁኝ የሚመጡ ሰዎች አሉ። አሁን ታምሜን ተኝቻለሁ። ሊጠይቁኝ ይመጣሉ። ሊጠይቁኝ ሲመጡ ያንን ነገር ያነሱታል። ሰማች፣ እንዴት አለች፣ ነገርሻት ምናምን። ኧረ እባካችሁ ትሰማለች፣ ቤት ውስጥ ነው ያለችው። በቃ እንደዛ በሚሉ አጋጣሚ ብትመጣስ ብትሰማውስ? ስለዚህ ይሄ ሁሉ ነገር ያስፈራኛል። ሰው ደግሞ አትምጣ ማለት አትችልም፣ እንዳትመጣ ቤቴ አትልም። ስለዚህ እኔ ነኝ አንድ ነገር መጀመሪያ ቀድሜ ማድረግ ያለብኝ፣ እሱም ደግሞ ያው መንገር ነው። አሁን የምነግርበት መንገድ እንዴት ነው የሚለውን ነገር አላውቅም። አሁን እርዳታ እፈልጋለሁ። እዛ ላይ የስነ ልቦና ሰዎች እንዲረዱኝ እፈልጋለሁ። ወደ እሱ እንመጣበታለን። በእርግጥ ወደ መጨረሻው ግን ቅድም ስናወራ ከነበረው መካከል እናቷ እዚህ ከእርሶ ከሄደች በኋላ ግን ወዴት ነው አረብ ሀገር ለመሄድ ፍላጎት እንዳላት ነግረው ነበር። ፓስፖርት አውጥታ ነበር። ወዴት ልትሄድ ትችላለች ብሎ ይገምታል? የሚመስለኝ አረብ ሀገር ሄደች ነው። ምክንያቱም ቢያንስ አንድ ቀን እንኳን መጥታ እንዴት አታያትም? ስልኬን ታውቃለች፣ አልደወለችልኝም። የእናቴን ቤት ታውቃለች። ሰፈር በቀይር መምጣት ትችል ነበር። እዙም ብላ ጥፍጥ ነው ያለችው። ስለዚህ የሚመስለኝ አረብ ሀገር ሄዳ ነው እንግዲህ የሚመስለኝ። ከዛ በፊት ግን የኋላ ታሪኳን ምናልባት ነግሮት ይሆናል እና ለእርሶ አጫውታዎት ከሆነ ምንድን ነበር የሚመስለው? ምን አይነት ስራ ትሰራ ነበረ? ቤተሰቦቿስ ሁኔታ? አገር ቤት ነበረች። ወሎ ሀገር ሰኞ ገበያ የሚባል አካባቢ ነው ተወልዳ ያደገችው። ያው አገር ቤት ዳሯት
16 አመቴ ላይ ነው ያገባሁት አለች። ልጅ ወለደች። ልጇን ትንሽ እንግዲህ ሁለተኛ ልጅ ስትወልድ እኔ ልጅ ስትወለድ ያቺኛዋ 6 አመቷ ነው የመጀመሪያ ልጇ። ጥላት እናቷ ጋር አረብ ሀገር ሄዳለሁ ብላ ነው የመጣችው። ትዳሯንም ሁሉንም ጥላ ትዳሯን ተፋታች፣ ተለያይታ መጣች። ከዛ እንግዲህ ምን እንደተፈጠረ አላውቅም። ሁለተኛ ልጅ ተረገዘ። በዚህ አጋጣሚ ነው ልጅ የተወለደችው። እሷ አረብ ሀገር ሊሄድ ብላ ከቤተሰቦቿ መጥታ አዲስ አበባ በነበረችበት ቆይታ በአንድ አመት ውስጥ ይሄ ነገር ተፈጠረ። ስለዚህ አሁንም የአረብ ሀገር ጉዞን መቀጠል ፈልገች፣ ምክንያቱም ቤተሰቦቿን መርዳት ትፈልጋለች በዛ ሰዓት። ስለዚህ የአረብ ሀገር ፕሮሰስ እያደረገች ነበር። እኔ ጋር ያለች ፎቶ ምናምን ልካ ፓስፖርት አውጥታ ቁጭ ብላ ነበር። እንግዲህ ያ ነገር ተሳክቶላት ሄደች ይመስለኛል። ሳስበው በዛ ነው ይመስለኝ። እንግዲህ ከሁለት አመት በላይ ከእርሶ ጋር ቆይታ አድርጋለች እንግዲህ። እና በዚህ አጋጣሚ የቤተሰብ ጋር መተዋወቅ ይኖራል፣ ሌሎች ሰዎችንም የማወቅ ነገር ይኖራል። ምናልባት እሷን የሚያውቁ ጓደኞች ወይም ቤተሰቦቿን የሚያውቁ ከሆነ ጠይቀ ያውቃሉ? እንዴት ነበር? ማንንም አላውቅም። ጓደኞች ያደረገቻቸው ጎረቤቶቼን ነው። ሌላ ከውጭ የሚመጣ ጓደኛ አልነበራትም። መጀመሪያ ዘመድ የለኝም ብላኛለች። አዲስ አበባ ስመጣ ለምን እንደዚህ ሰው ቤት ሄድሽ? ዘመዶችሽ ጋር ለምን አልወለድሽም? ወይ እናትሽ ጋር ለምን አልተመለስሽ? ስመጣ አዲስ አበባ ዘመድ የለኝም፣ እናቴ ጋር ደግሞ እንዴት ብዬ ልመለስ? እንደዚህ ሆኜ እንዴት እመለሳለሁ? አለች። ከዛ በኋላ ግን የሆነች አክስት አለችኝ ማለት ጀመረች። አክስት አለችኝ የእናቷ እህት ሁን እዛ ነገር ራቅ ያለ አዲስ አበባ ውስጥ ራቅ ያለ ቦታ ላይ እንዳለቻት ነገረችኝ። ትሄዳለች አንዳንድ ጊዜ አክስቴ ልጠይቃት እያለች እንጂ ማንንም አይቼ አላውቅም። እሷም ሄዳ አታውቅም። እንግዲህ ቅድም እንዳሉኝ በጣም ከፍተኛ ስጋት ነው ያደረቦት እና ምናልባት ታሪኩን በሌላ ሰዎች እንዳይሰሙ እንዳትሰማ ልጅቷ የሚል ማለት ነው። የእሱ ስጋት ምንድን ነው የሚመስለው? ምን አይነት ተጽዕኖ ነው ያሳደረቦት? ከጤናዋትም ጋር የተያያዘ ነገር እንዳለው ቅድም እያጫወት። ከባድ ነው። እንዴት መሰለ፣ ልጄ በጣም ደስተኛ ናት። በቃ የፈለገችውን ነገር ነው የምታደርገው። ደስ ብሎት ነው የምትኖረው። ትምህርቷ ላይ ጥሩ ናት። የወደፊት አላማ አላት። ዲዛይነር መሆን ትፈልጋለች ተብላ ዲዛይነር መሆኑ አንዳንዴ አሁንም ትሰራለች። አንዳንድ ዲዛይኖችን ወረቀት ላይ ዲዛይነር መሆን ትፈልጋለች። ፈጣን ነው አእምሮ። እቤት ውስጥ ደግሞ ሆቢ አላት የምግብ መስራት። ምግብ በጣም ትሰራለች። በነገራችን ላይ እኔ ልጆቼን እንዲሰሩ ያስለመድኳቸው እኔ ባልኖር ቢያንስ ምግባቸውን አብስለው እንዲበሉ ብዬ ነው ቀድሜ ያስለመጃቸዋለሁ ሁለቱንም። ከዛ እሷ ግን በቃ እንደ እንትን ያዘችው። አሁን ቅዳሜና ትምህርት በሌላት ቀን ምሳ ትሰራለች። በቃ እኔ ዛሬ ምሳ ምሰራው ትላለች። በደስታ ነው የምትሰራው። ውድድር ሁሉ አስመዝግቢኝ ብላኝ ነበር። የምግብ ስራ ውድድር አለ አይደለ? የሚተላለፍ እዛ ላይ ሁሉ መወዳደር ትፈልጋለች። እንሻላህ ይሆናል አንድ ቀን ቅርብ ጊዜ። እና እንደዚህ ያለች ናት ልጄ። በሁሉ ነገር ፈጣን ናት። እና የሆነ ሰው ሊሰብርብኝ አንተ ልጅህን እንደዚህ ያለች ልጄ ከፊቷ ላይ ፈገግታዋን ሊወስዱብኝ ሲጥሩ ያስጠላል። በጣም ከባድ ነው። በጣም ከባድ ነው። በጣም ይሄ ታሪክ ከተከሰተ ወይም እናቷ ወላጅ እናቷ እዚህ ከጠፋች እንግዲህ አስር አመት ሆነ ማለት ነው። 10 አመት። መልካም። እናቷን ግን ለመፈለግ አሁን የፈለጉበት ዋና ምክንያት ይሄ ነው የነገሩኝ ነው። እና ከዚህ በኋላ የሚፈልጉት ነገር ምንድን ነው? እናቷ ከተገኘችስ በኋላ ምን ለማድረግ ነው ሀሳቡ? እናቷን መጀመሪያ የፈለግኩት መጀመሪያ እናቷ መገኘት አለባት። ምክንያቱም ልጄ ይሄ የማንነት ፍለጋው ውጣ ውረድ ውስጥ እንድትገባ አልፈልግም። ቀድሜ እናቷን አገኛለሁ። ከዛ በኋላ ተነጋግረን ከተነገራት በኋላ ወዲያው እንታቅናቻ ትልሽ እናትሽ ይኸውና አባትሽ እንድትባል ነው የምፈልገው። እዛ እንትን ውስጥ ጭንቀት ውስጥ ገብታ ልጄ አእምሮ እንዲበላሽ አልፈልግም በዚህ እድሜዋ። ስለዚህ መጀመሪያ እናቷን አግኝቼ ይህንን ነገር ለማስተካከል ነው ፍላጎት፣ ያለችበትን ስለማለቅ ማለት ነው። ይህም የሚያውቋት ሰዎች ካሉ እንዲፈልጉልኝ፣ ፎቶግራፉ አለኝ፣ ስሟን አውቃለሁ።
እንግዲህ መልካም እስኪ ስሟን የምትቀሱት በዛው ዘይነብ አደም ትባላለች። የመልኳን ሁኔታ የሚያስተውሱት ነገር ተከስተከስ ቆንጆዬ ልጅ ናት ምታምር ልጅ 19 አመት ይሆናታል 19 20 ትሆናለች እኔ ጋር ስትመጣ እኔ ጋር ተቀምጣ እንደ ባዳ ነበረችም ለክ እንደ ቤተሰብ ነበር ሁሉ ነገሯ እንተምትለው እና አሁን ቀደም ሲያማክሩኝ ከዚህ በእሷን ከመፈልግ በተጨማሪ አንዳንድ ሰዎች ግዛ እንዲያርጉልኝ ፈልጋለሁ ብለውኛል። በተለይ ምን አይነት ሙያ ያላቸው ሰዎች ናቸው እንደው? የስነ ልቦና እውቀት ያላቸው ሰዎች ልጄ በዚህ ድሞ እንዴት አርጋ ነው የምትችለው? እንዴት ነው መነገራት? እንደዚህ መቀጠል ትችላለች ወይ? አሁን ያለችው ልጄ ናገኛታለሁ ወይ ከሰማች በኋላ? ሌላው ደግሞ እቷም እንደዛው ናት። በዚህ ነገር እሷም በጣም ትጎዳብኛለች። ስለዚህ ምንድነው ማረጋቸው? ሁለት ልጅ በስነ ልቦና የተገዱ ሁለት ልጆች ይኖሩኛል ማለት ነው። እና የስነ ልቦና ማካሪዎች እንዴት ብዬ እንደምነግራት ልጅ እንዴት እንደማትጎዳብኝ ሁለቱንም ሳይጎዱ ይሄንን ነገር እንዴት አድርገን እንደምናስተካክለው እንዲረዱኝ ፈልጋለሁ። መልካም እንግዲህ እርሶ የሚገኙበትን አድራሻ ቢጠቁሙን ለዚህ ስነ ልቦና ባለሙያዎችም እርሶን ለማማከር እንዲያመቻቸው ስልኬን ሰጣለሁ። ያው ያለሁት ጋርመንት ነው የታወቀው ቤቴ እዚህ ነው የምኖረው። በስልክ ቁጥሩ እንግዲህ አንደኛ እሷን የሚያውቁ ሰዎች ወይ ያለችበትን የሚያውቁ የሚያውቁትን ቢሆን አሁን ያለችበትን ሁኔታ አውቀው እዚህ ቦታ አየናት የሚሉን ካሉ እንዲነግሩኝ እሷም ደግሞ ተሰማ ከሆነ ታይ ከሆነ እንድንነጋገር ፈልጋለሁ። እንዳገኛት ምናልባት ሌላ ህይወት ጀምራ ወይ ይሄ ነገር ሊረብሻት ምናምን ሊችል ይሆናል። ግን እኔ ልጅ ከሷ ምንም አልፈልግም። እኔ ራሴ ልጅን አሳድጋታለሁ። ግን እንድታውቃት ብቻ በቃች እናትሽ ናት እንድትባል ብቻ ነው ፈልገው እንድታውቃት እውነቱን እንድታውቅ ከዛ በኋላ በልጄ ፍላጎት ላይ መሰረታል ከፈለገች እየሄድ ትጠይቃታለች። እሷ መምጣት ትችላለች። ልክ እንደ ቤተሰብ እንደ ቤተሰብ መምጣት አለባትም እንጂ መጠየቀርች ልጄ ደግሞ ግዴታ አለባት። እኛ በሃይማኖታችን የእናት ሀቅ በጣም ከባድ ነው። ትጣላትም ትተዋትም ምን ትበላትም እናት እናት ናት። ስለዚህ ያንን እንትን መወጣት ግዴታዋ ነው። ያን ግዴታዋን ማሳወቅ ደግሞ የኔ ግዴታ ነው። ስለዚህ ልጄ ራሷን ችላ የራሷ ነገር ቢኖራት እናቷን እንድትረዳ ፈልጋለሁ። ይሄ ግዴታዋ ስለሆነ የማኑት ግዴታ ስለሆነ ማለት ነው። እንደዛ ነው ፈልገው። መልካም እንግዲህ እስካሁን ድረስ ከኛ ጋር ቆይታ ስላደረጉና ይሄንንም ታሪክ ስላጋሩን በዩሃ ሚዲያ ስም ከልብ ነው የምናመሰግነው። እኔም አመሰግናለሁ። አመሰግናለሁ በጣም። የተወደዳችሁና የተከበራችሁ የዩሃ ሚዲያ ተከታታዮቻችን እንግዲህ ታሪካችን ይሄን ይመስላል። በታሪኩም በርካታ ቁም ነገሮች እንደጨበጣችሁ እንደተማራችሁበት ነው የምናስበው። እንግዲህ ዛሬ ባለ ታሪካችን እንዳቀረቡት እርሷን የምታውቁ የሚፈልጓቸውን የሚፈልጓትን ልጅ የምታውቁ ሰዎች ካላችሁ በተቀመጠው ስልክ ቁጥር እየደወላችሁ ልታሳውቋቸው ትችላላችሁ ማለት ነው። ከዚህ በተጨማሪም እገዛችሁንና ሙያችሁን እንድታግዟቸው የሚፈልጓቸው የስነ ልቦና ባለሙያዎች እንዲሁ በተቀመጠው ስልክ ቁጥር እየደወላችሁ ልታገኟቸውና ልታማክሯቸው ትችላላችሁ። ጌታቸው በላይ መሰናዶ ነው ወደ እናንተ አድርሻለሁ። ሙሌ በካሜራው ከኛ ጋር ነበር። ለሀሳብ አስተያየታችሁ ስክሪን ላይ ያለው ስልካችን አለ። መልካም ጊዜ ይሁንላችሁ። Thank you.